ሰላም እንዴት ናችሁ? አሁን የምናይ አሁን ማየት የምንቀጥል ስለ ስታቲክ ፊልዶች ይሆናል ማለት ነው። ኮንስታንትስ ዩዝድ ባይ ኤ ክላስ ዩዥዋሊ ዩዝድ ዊዝ ፋይናል ኪወርድ ማለት ነው። ከፋይናል ኪወርድ ጋር እንጠቀመዋለን ስታቲክ ወርድን ማለት ነው። ሌላ ደግሞ ኦንሊ ኒድድ ቱ ሃቭ ዋን ፐር ክላስ ዶንት ኒድ ዋን ኢን ኢች ኦብጀክት ማለት ነው። ከሁሉም ኦብጀክት እንዲፈጠር ሳይሆን ለክላሱ ሁሉ የጋራ እንዲጠቀሙ ከፈለግን ነው ስታቲክ እንትን የምንጠቀም ማለት ነው። ስታቲክ ፊልዶችን የምንጠቀም if variable temp convert is in class temperature it is invoked by double t temperature dot temp convert times temp ማለት ነው። እዚህ ጋር እያለን ያለ ምንድነው? ለምሳሌ እዚህ ጋር temp convert የሚል temperature የሚባል ክላስ ቢኖረን new java ክላስ ብዬ temperature የሚባል ፍጠርና temperature የሚባል ፈጠርኩ። ከዚህ በፊት ቴምፕሬቸር የሚባል ክላስ ፈጠረ ስለነበር ቴምፕሬቸር ቱል ባለው ቴምፕሬቸር ቱል የሚባል ክላስ ፈጠርን። ከዚህ ክላስ ውስጥ ምን አለን እያለን ያለ እዚህ ጋር ፐብሊክ ስታቲክ ፋይናል ደብል ቴምፕ ኮንቨርት 1.8 እዚህ ጋር ቴምፕ ኮንቨርት ኮንስታንት ስለሆነ ካፒታል ነው ማድረግ ያለብን። ኮንቬንሽን ነው ኮንቨርት ብዬ ከዛ 1.8 ለበለው። እዚህ ጋር ያው ዳታ ታይፕ ምን ነገር አለብኝ። ከዛ ፐብሊክ ነው ይሄ ነገር ፐብሊክ ስታቲክ እንዲሁም ደግሞ ፋይናል አለው ማለት ነው። እና እዚህ ክላስ ላይ ሁኜ ማለት ነው እያለን ያለ if variable temp convert is in class temperature it is invoked by temperature በክላሱ ስም ከዛ temp convert times temp ማለት ነው። ከዛ አሳይን አድርገን ከፈለግን ዲስፕሌይ ማድረግ እንችላለን ማለት ነው። ስታቲክ ፊልድ ስታቲክ ስለሆነ በክላሱ ስም አክሰስ ማድረግ እንችላለን ማለት ነው። ኦብጀክት ሳንፈጥር አሁን እዚህ ጋር ሜን ክላስ ላይ ሆኜ ቴምፕሬቸር ዶትዬ ቴምፕ ኮንቨርት እንደዚህ አክሰስ ማድረግ ይችላልው ዲስፕሌይ ማድረግ ይችላልው ኤስ አውትዬ ከዛ 1.8 ይወጣል ማለት ነው። ኮንትሮል ፕላስ ኤክስ ኮንትሮል ፕላስ ቪ እንደዚህ አድርጌ አክሰስ ማድረግ ይችላልው። ራን እናድርገው ኤስ6 ዶት ሚንን ማለት ነው 1.8። ሌላ ደግሞ ምንድነው የሚለን እዚህ ጋር ኢንስታንስ ሜተድስ ማለት ነው። ኢንስታንስ ሜተድ የምንላቸው ደግሞ የስታቲክ ሜተድ ተቃራኒዎች ናቸው። ማለትም ለእያንዳንዱ ኦብጀክት የራሱ የሆነ ሜተድ ይኖረዋል ማለት ነው። these are what you know so far. This defines the operations you can perform on objects of a class. Methods typically operate on the instance non-static fields of the class, but static fields ላይም እንትን ማድረግ መጠቀም እንችላለን ማለት ነው። እንትኖችን ኢንስታንስ ሜተዶችን each object has a copy of the method just as it has a copy of the fields ማለት ነው። ልክ እንደ ኢንስታንስ ፊልዶች ሁሉ ኢንስታንስ ሜተዶች ከሁሉም ኦብጀክቶች ውስጥ የራሳቸው ኮፒ ያላቸው ማለት ነው። ስታቲክ ክላስ ሜተድስ ይላል። እዚህ ጋር ባንክ አካውንት የሚባል ክላስ አለ። ኢንት ናም አካውንት የሚባል ፕራይቬት የሆነ አንድ ስታቲክ እንትን አለው። እሱ ስታቲክ የሆነ ቫሪያብል አለው። ከዛ int get num accounts የሚባል አለ። static methods are shared by all objects of the class ማለት ነው። ይሄ int get num accounts የሚለውን ሁሉም ናቸው ሼር የሚያደርጉት ማለት ነው። በባንክ አካውንት ክላስ የተፈጠረ ኦብጀክት ሁሉ ሼር ያደርጉታል። one copy for all objects ማለት ነው። static methods to define a class method add the keyword static to its definition። እዚህ ጋር ምን አደረገ መሰላችሁ? ከዚህ ቀደም ሰርተነው ነበር እና ፕራይቬት ስታቲክ ኢንተርናም አካውንትስን ዜሮ አሳይን አደረገው። ይሄ ጠቀሜታው ምንድነው? ይሄ ማንኛውም ሰው ባንክ አካውንት በፈጠረ ቁጥር የቁጥራቸውን ምን ይላል ካውንት ያደርጋል ማለት ነው። ኢንክሪዝ ያደርጋል። ኮንስትራክተሩ ላይ ነው ፕላስ ፕላስ የምትሉት ነው አካውንትስን። ከዛ ፐብሊክ ስታቲክ ኢንት ጌት ናም አካውንትስ ሪተርን ናም አካውንትስ አለው። ይሄ ስታቲክ ሜተድ ነው ማለት ነው። እስኪ ይሄንን እዚህ ጋር በተመሳሳይ ነው። ፕራይቬት ስታቲክ ኢንተርናም አካውንት ስታቲክ ኢንት ጌት ናም አካውንትስ ሪተርን ናም አካውንትስ ባንክ አካውንት ማይክ አካውንት አለ። ከሱ ውስጥ ማን አለ? $100 ነው ባለው። ከዛ የማይክ አካውንት ጌት ናም አካውንት ሲለው
አንድ ወጣ ምክንያቱም አንድ ሰው ብቻ ሬጂስተር ስላደረገ። ነገር ግን ባክ አካውንት ዛክ አካውንት ኒው ባክ አካውንት ማለትም ዛክ ደግሞ ሬጂስተር በሚያደርግበት ጊዜ 2 ይላል ማለት ነው። እና ደግሞ ደስ የሚለው ነገር እንትን ይሄ ስታቲክ ሜቶዶች እንዲሁም ደግሞ ስታቲክ የሆኑ ፊልዶችን በክላስ ውስጥ አክሰስ ማድረግ ትችላላችሁ። ምክንያቱም የማይክ አካውንት ወይም ደግሞ የዛክ አካውንት ብቻ አይደሉም፣ የሁሉም ናቸው፣ ያጠቃላይ ናቸው ማለት ነው። ለክላሱ አጠቃላይ ስለሆኑ በክላስ ውስጥ አክሰስ ማድረግ ትችላላችሁ ማለት ነው። አሁን ይሄን እኛ እንሞክረዋለን ማለት ነው። እዚህ ጋር 2 ክላስ እንፍጠር። እዚህ ሶርስ ላይ 2 ክላስ እንፍጠር። አንደኛው ክላስ ምንድነው? ሜን ክላሳችን ነው። እሱን ማን እንበለው? ኤ7 እንበለው። ሁለተኛው ክላሳችን ደግሞ ኒው ጃቫ ክላስ ብለን ባንክ አካውንት ፎር ከዚህ በፊት የሰራኋቸው ስላሉ ነው። ባንክ አካውንት ለዛ ነው ፎር የምንለው እንጂ ባንክ አካውንት እንለው ነበር ልክ እንደ ምሳሌ ማለት ነው። ከዛ እዚህ ውስጥ ከአንድ ውስጥ ገብተን ኮፒ እናድርግ ስታቲክ ሜቶዱን ማለት ነው። ፐብሊክ ስታቲክ ቮይድ የሚለውን እዚህ ጋር ፔስት እናድርገው። ከዛ መጻፍ እንጀምራለን ማለት ነው። እዚህ ጋር ባንክ አካውንት ላይ ማለት ነው ስትሪንግ ኔም አለው፣ ፕራይቬት የሆነ ኦብጀክት የሆነ ሌላ ደግሞ ምን አለው መሰላችሁ? ፕራይቬት የሆነ ደብል ባላንስ አለው ማለት ነው። ከዛ እዚህ ጋር ኮንስትራክተር አለው ባንክ አካውንት ፎር። በዚህ በኮንስትራክተሩ ኢኒሻላይዝ ማድረግ ይቻላል ማለት ነው። እዚህ ጋር ስትሪንግ ኔም ብዬ ከዛ ደግሞ ሌላ ደብል ባላንስ ከዛ ዚስ ዶት ኔም ኮንስትራክተር መፍጠር ይችላል ነገሩ። ሌላ ደግሞ አንድ የረሳሁት ነገር እንትን የሚባል አለ የሚቆጠርልን አለ። እሱ ፕራይቬት ነው መሰለኝ። ፕራይቬት እስኪንየው ፕራይቬት ነው ወይ ስታቲክ? እዚህ ያለ ፕራይቬት ስታቲክ ኢንተርም አካውንትስ ነው። እዚህ ጋር ፕራይቬት ስታቲክ የሆነ ለክላሱ በሙሉ ማለት ነው የሚፈጠረው ኦብጀክት ሁሉ ሼር ያደርገዋል። ነም አካውንትስ የሚባል አለ አካውንትስ። አሁን እዚህ ጋር ኮንስትራክተር ነፍጠር ጀነሬት ብለን እዚህ ጋር ኮንስትራክተሩ የሚይዝ ኔም እና ባላንስን ነው። እሺ ፈጠረልን። ከዛ ግን ምን አደርጋለሁ መሰላችሁ? አንድ ሰው በተመዘገበ ቁጥር ነም አካውንትስን በአንድ ጨምረዋለሁ ማለት ነው። ፕላስ እንዲያደርግ አደረኩት፣ አፕዴት እንዲያደርግ አደረኩት ማለት ነው። ከዛ እዚህ ጋር ሆኜ 2 እንትኖች ይኑሩኝ። ከዚህ ቀደም ስለሰራ ነው ፔስት እናድርገው። ያዋለ 2 አካውንት የሚፈጥሩ ሰዎች ይኑሩኝ። ኮንትሮል ፕላስ ሲ እዚህ ጋር ፔስት እናድርገው። አንደኛው ማይክ ይባላል፣ ሁለተኛው ደግሞ ዛክ ይባላል ማለት ነው። ማይክ 100 ብር አስገብቷል፣ ዛክ ደግሞ 20 ብር ወይ ዶላር አስገብቷል ማለት ነው። ሰዓታችን አልቋል እያለ ነው። እቺን ጨርሳትና ይበቃናል። እዚህ ጋር ወደ ብን መቀየር አለብን፣ ወደ ፎር መቀየር አለብን። ወደ ፎር ቀየርን ማለት ነው። ከዛ እዚህ ጋር ማይክ ሬጂስተር በሚያደርግበት ጊዜ በየት ሜተድ እዚህ ጋር ያለችውን ነም አካውንትስን ልጥራት ማለት ነው። አክሰስ ለማድረግ ጌተር ያስፈልገኛል። ጀነሬት ጌተር ልበለውና የማን ነው? የነም አካውንትስ ነው። ስታቲክ ነው ሜተዱ። እዚህ ጋር እንደምታዩት ስታቲክ ነው። ኢንት ጌት ነም አካውንትስ ሪተርን ነም አካውንትስ ይላል። ስለዚህ ነም አካውንትን ሪተርን ያደርግልኛል። ምን አደርጋለሁ መሰላችሁ? ማይክ አካውንት ኤስኦትዬ ማይክ አካውንት ዶት ማይክ አካውንት ዶት እዚህ ጋር ጌት ነም አካውንትስ ጌት ነም አካውንት ስለዋለው ማለት ነው። ስለዚህ መጀመሪያ አንድ ሰው ብቻ ሬጂስተርስ ማይክ ብቻ ሬጂስተር ስላደረገ አንድ ብቻ ይመልስልኛል ማለት ነው።
እዚህ ጋር ስታቲክ ስለሆነ በማይክም በእንትንም ብጠራው ውጤቱ አንድ ነው። በዛክም ጠራሁት በማይክም ጠራሁት ችግር የለውም። እዚህ ጋር ደግሞ በምጠራበት ጊዜ ሁለት ይሆናል ማለት ነው። ቆይ ራናስ እንደዚህ A7 ነው 1 እና 2 አለ ማለት ነው። ከፈለጋችሁም ደግሞ በክላስ ስም መጥራት ትችላላችሁ። ስታቲክ ሜተድ ስታቲክ ፊልድ ስለሆነ ማለት ነው። አሁን ይሄን ወደ ባንክ አካውንት በካፒታል ፎር ማለት ነው መቀየር እችላለሁ። አሁን ውጤቱ ተመሳሳይ ነው የሚሆን የዚህና የዚህ ማለት ነው። ምክንያቱም ሁለት ሰው ብቻ ነው ሬጂስተር ያደረገ። እዚህ ጋር ሁለቱ ተመሳሳይ ነው። ይሄ አንድ ሰው ብቻ ቀደም ሬጂስተር ስላደረገ ነው። እሺ ይሄን አየን። ስታቲክ ሜተድስ ይላል። ይሄንን በሚቀጥለው እናያለን። ስላዳመጣችሁን ከልብ አመሰግናለሁ። ቪዲዮን ከወደዳችሁ ላይክ እና ሼር አድርጉት። ሰብስክራይብ ማድረግ እንዳትረሱ። ሰብስክራይብ ካደረጋችሁ በኋላ የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሚቀጥለው በአዲስ ርዕስ እስክንገናኝ ሰላም ነው።